በአዲስ አበባ ከተማ የሚካሄደው የተማሪዎች ምገባ የመማር ማስተማሩን በማቀላጠፍ ስኬታማ ውጤትን ካስመዘገቡ የከተማ አስተዳደሩ ተግባራት ውስጥ አንዱ ነው። በሀገር አቀፍ ደረጃም እየተካሄደ ባለው ሁሉን አቀፍ ሀገር በቀል አካታች የትምህርት ቤት ምገባ በርካታ ግብረሰናይ ድርጅቶች የዚሁ መርሃ ግብር ደጋፊ በመሆን እየሰሩ ይገኛሉ። ዓለም አቀፉ የትምህርት ትብብር ድርጅት GPE ከትምህርት ሚኒስቴር ከዓለም አቀፉ ህጻናት አድን ድርጅት UNICEF እና ከክልል አጋር ተቋማት ጋር በመሆን ሲተገበር የቆየው ሁሉን አቀፍ ሀገር በቀልና አካታች የትምህርት ቤት ምገባ መርሃ ግብር ስኬታማ እንደነበር በኢትዮጵያ የዓለም አቀፉ የትምህርት ትብብር ድርጅት ዳይሬክተር ዶክተር ሱቡርታሃ ዳሃር ገልጸዋል። Ethiopia is one of our priority countries, as perhaps you know. ኢትዮጵያ ቅድሚያ የምንሰጣት ሀገር ነች። እንደምታውቁት ድርጅታችን በ89 ሀገራት ይንቀሳቀሳል። ለየሀገራቱ ለትምህርትና አደጋ መከላከል የተለያዩ ድጋፎችን እናደርጋለን። ኢትዮጵያ ከዓለም አቀፉ የትምህርት ትብብር ድርጅት ከፍተኛ ድጋፍ ከሚያገኙ ሀገራት አንዷ ነች። ከሀገሪቱ ጋር ያለን ግንኙነትም መልካም ነው። ግንኙነታችን ከ2004 ጀምሮ ከኢትዮጵያ ህዝብና መንግስት እንዲሁም አጋር አካላት ጋር ላለፉት 210 ዓመታት ሰርተናል። ለሁለት ዓመታት ሲተገበር የቆየውና አሁን የተጠናቀቀው የተማሪዎች ምገባ ፕሮጀክት ከ223000 በላይ ህጻናትን በትምህርት ቤት ምገባ የደገፈ ሲሆን በአጠቃላይ 648 ትምህርት ቤቶችን ተደራሽ ማድረግ ተችሏል። የተማሪዎች ምገባ መርሃ ግብር እንደ ግዙፍ ሀገራዊ ኢንቨስትመንት በትኩረት እየተሰራበት መሆኑን የገለጹት የትምህርት ሚኒስትር ዴኤታው ዶክተር ፈንታ ማንደፍሮ መርሃ ግብሩ በትምህርት ዘርፍ አበረታች እመርታዎች እንዲገኙ ምክንያት መሆኑን አንስተዋል። መርሃ ግብሩን በመተግበር ከአፍሪካ ቀዳሚ በሆነችው አዲስ አበባ ከተማ ተጀምሮ አመርቂ ውጤት መገኘቱ ለዚህ ማሳያ አድርገዋል። The government of Ethiopia considers the program as an investment rather than የኢትዮጵያ መንግስት የምገባ ፕሮግራሙን እንደ ኢንቨስትመንት እንጂ እንደ ወጪ አይመለከተውም። በዚህ መሰረት ትምህርት ሚኒስቴር ከዓለም የምግብ ፕሮግራም አጋር መስሪያ ቤቶች ጋር በመሆን በመላ ሀገሪቱ የትምህርት ቤት ምገባን ማስተግበሪያ ፖሊሲና ስትራቴጂ አዘጋጅቷል። ስትራቴጂው እስከ 2030 ድረስ የሚተገበር አቅጣጫ የተቀመጠለት ሲሆን ይህም በሀገሪቱ የትምህርት ፍኖተ ካርታ መሰረት ነው። እንደምታውቁት አዲስ አበባ ከቅርብ ዓመታት ወዲህ ባከናወነችው የትምህርት ቤት ምገባ አመርቂ ውጤት በዓለም አቀፍ ደረጃ ተሸላሚ ሆናለች። ከ2013 እስከ 2014 ዓመተ ምህረት በተካሄደው የምገባ ፕሮግራም ተጠቃሚ የሆኑ ክልሎች ፕሮጀክቱ ይበልጥም በአርብቶ አደርና በግጭት የተጎዱ አካባቢዎች ላይ የተተገበረ በመሆኑ የመማር ማስተማሩ ላይ ከፍተኛ ለውጥ ያስመዘገበ በመሆኑ ሊቀጥል ይገባል ብለዋል። 12000 በላይ ተማሪዎች በዚህ ምዝገባ በመጠቀም በአንደኛ የመቀነሱ ጉነታ በጣም ቀንሷል። ሁለተኛ የመውደቅ ስሜትም ቀንሷል። ስለዚህ እንደ ወላጅነት ብዙ ቅስቀሳ እናደርጋለን። የሴቶች የመማር እድል በሰፊው ጨምሯል። 2013 ነው ይሄ ፕሮግራም የጀመረው። ከዛን ወዲህ በቃ ወላጆቻቸውም ደስተኛ ሆኖ ነው የሚያስተምሩት። በፊት ማስተማሩ ላይ ያቃታቸው ይሄ ፕሮግራም ደብተር ይዞ ይመጣል እስክሪፕቶ ምግብ ስለሚያመጣላቸው በጣም በቃ ለማስተማር ራሱ ጉጉት አላቸው። ምገባ በጀመረባቸው ትምህርት ቤቶች የተማሪ ማቋረጥ በከፍተኛ ሁኔታ ቀንሷል። ተማሪዎቹ አዘውትረው ትምህርት ቤት እየሄዱ ነው ያሉት። ምገባ ባለባቸው ትምህርት ቤቶች ላይ ተማሪዎች ትምህርታቸውን በተሟላ መንገድ እየተከታተሉ ነው ብሎ መናገር ይቻላል። ይኸው የተማሪዎች ምገባ በአዲስ መርሃ ግብር ከዓለም አቀፉ የትምህርት ትብብር ግብረሰናይ ድርጅት GPE በተገኘ 10 ሚሊዮን ዶላር ድጋፍ በስድስት ክልሎች እንደሚተገበርም ይፋ ተደርጓል። አዲስ የምንፈራለው የሲዲ 10 ሚሊዮን ነው እና ወደ 200000 ልጆችን ተጠቃሚ የሚያደርግ ፕሮጀክት ነው። ወደ ስድስት ክልሎች ላይ ነው አሁን የምንተገብረው። በዋነኛነት ያው ቅድም እንደጠቀስኩልሽ ክራይስ አፌክትድ በሆኑ አካባቢዎች በአማራ፣ አፋር፣ ወደ ኦሮሚያ፣ ሶማሌ፣ ይሄ ደቡብ ምዕራብ ኢትዮጵያ ወደ ኮንሶ ምናምን አካባቢ ወደ ታች እና ደቡብ ብሔር ብሔረሰቦች እና ህዝቦችም ወደ ታች እዚህ አካባቢ ነው እንግዲህ አሁን ፕሮጀክቱ ፎከስ አድርጎ የሚሰራው። በአዲሱ ሁሉን አቀፍ ሀገር በቀልና አካታች የትምህርት ቤት ምገባ መርሃ ግብሩ በተመረጡ 578 አንደኛ ደረጃ ትምህርት ቤቶች ላይ ከፈረንጆቹ ህዳር 1 ቀን 2022 እስከ ታህሳስ 31 ቀን 2023 የሚቆይ ይሆናል።